በኮቪድ እና በጦርነት ምክንያት ተቋርጦ የነበረው የሶፍትዌር ማበልጸጊያ ተቋም ዳግም ስራ መጀመሩ በዘርፉ ውጤታማ ሰልጣኞችን ለማፍራት እንደሚያስችል ወሎ ዩኒቨርሲቲ አስታወቀ። ከተለያዩ የዓለም አቀፍ ሶፍትዌር ተቋማት ጋር በትብብር በሚሰጠው ስልጠና በሶስት ዓመት ውስጥ 1000 ሰልጣኞችን የማስመረቅ እቅድም ተይዟል። ደጀናምባቸው። In cybersecurity, a vulnerability refers to a weakness or flaw in a system's design. የመረጃ አያያዝ ስርዓት አለመዘመን የተቀላጠፈ አገልግሎት ለመስጠት እንቅፋት ይፈጥራል። ወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት በ2010 ዓ.ም ተመረተ። በ25 ተማሪዎች የጀመረው የሶፍትዌር ማበልጸግ ስልጠና መነሻው የተቋማት የመረጃ አያያዝ ስርዓት አለመዘመን እንደሆነ ተነስተዋል። ለሶፍትዌር ማበልጸግ ወይም ማምረቻ ኢንዱስትሪ ግብአት ሊሆኑ ከዛም ባሻገር ደግሞ ወደ ኢንተርናሽናል ማርኬቱ በመግባት ቴክ ኢንዱስትሪው ላይ ጉልህ ያለው የኢኮኖሚ ፋይዳ የሙያ ፋይዳ ያላቸውን ምሁራን ምሩቃን ቴክኒሽያን ፕሮፌሽናል ለማምረት ያስችል ዘንድ የተመሰረተ አካዳሚ ነው። የማኑፋክቸሪንግ ኢንዱስትሪውም የፕሮሰስ ሂደቱ አውቶሜትድ ቢሆንም ብዙ የሰው ኃይል አስተዳደሩ ጨምሮ ዘመናዊና ዘመኑን የተከተለ ነው ብለን ለማሰብ እንቸገራለን። ስለዚህ ከዚህ አንጻርኛ የአፕላይድ ዩኒቨርሲቲ ስለሆን ይሄን ችግር የሚፈቱ ባለሙያዎች ማፍራት ይተበቀብናል ማለት ነው። የሶፍትዌር ማበልጸጊያ ተቋሙ ከራስ አቅም ባለፈ ዓለም አቀፍ ተቋማት ጋር በትብብር የሚከናወን ነው። ቀደም ባለው ጊዜም ቴክኖሎጂ ላይ ግንባር ቀደም ሚና እንዲኖረን በሰው ኃይል ስምሪትም በበጀትም በመሰረተ ልማትም ትኩረት አድርገን እየሰራን የነበር ነው። ይሄን ስንሰራ ከመንግስት ከመናገጀው በጀት በተጨማሪ ዓለም አቀፍ የተሰሰር በመፍጠር ረገድ በተለይ ከአፕ ፋክተሪ እና ቱሊን ዩኒቨርሲቲ ጋር በመተባበር የመጀመሪያውን በኢትዮጵያ ውስጥ ማለት ይችላልው አፕ ፋክተሪ አቋቁመን ስራ ጀምረን ነበር። በ2010 ዓመተ ምህረት ተጀምሮ በኮሮና ቫይረስና ጦርነት ምክንያት ተቋርጦ የነበረው ስልጠና ዳግም ተጀምሯል። በወቅቱ የተሰጠው ስልጠና በተቋሙ ውጤት ማምጣቱም ተገልጿል። በሙሉ የተማሪዎች የሚመዘገቡት ውጤታቸው የሚገባው ውጤታቸውን የሚያዩት መምህራን ውጤት የሚያስገቡት በኦንላይን ሲስተም ነው። ከዛም ባሻገር ደግሞ የፋይናንሳችን የግቢው ተቋም ፋይናንስ ሙሉውን በዚሁ ካፕ ፋክተሪ በወጡ ተመራቂዎች ነው። እንዲሁም ብዙ ሶፍትዌር ወደ 13 ሶፍትዌር በላይ ነው በእነዚህ ምሩቃን የተሰራው። በዘንድሮ ዓመት ዳግም የተጀመረው የሶፍትዌር ማበልጸግ ስልጠና ሰልጣኞችን ዓለም አቀፍ ተወዳዳሪ እንዲሆኑ ያስችላቸዋል። በናሽናልም ሆነ ኢንተርናሽናል ማርኬቱ ገበያን ፐነትሬት አድርጎ የመግባት እድል ይፈጥርላቸዋል። ይሄ ሰርቲፊኬት ማለት የትኛውን ቦታ ሄዶ በዘርፉ ለመስራት የሚያስችል ቅድመ ሁኔታን ይፈጥራል። ስለዚህ ገበያውን ብሬክ አድርገው መስራት ይችላሉ ማለት ነው። በሁለተኛ ደረጃ በቆይታቸው የሚያገኙት ክህሎት አለ። ሶፍትዌር እንዴት ዲቨሎፕ እንደሚደረግ ክህሎት ያገኛሉ ማለት ነው። የውድድር ሂደቱን አልፈው እድሉን ያገኙ ሰልጣኞች ትልማቸውን እውን ለማድረግ መልካም አጋጣሚ መሆኑን ያነሳሉ። ሳይበር ሴኩሪቲ ላይ የመረጃ ጥሰቶች አሉ። ለየሱ ላይ ፍላጎት አለ። ያልተፈቀደ ኔትወርክ ላይ ሆን ሰርቨር ላይ አለ መረጃዎች አሉ። እነሱን ካልተፈቀደላቸው ጥቃቶች ለመጠበቅ ሳይበር ሴኩሪቲ ላይ የተለየ ፍላጎት አለ። እንዲሁም ኢትዮጵያ በዲጂታሉ ዓለም ላይ የተሻለ ቦታ እንድትደርስ እንደዚህ ጋር ድርሻዬን ለመወጣት አስባለሁ። በግል ተቋማት ሊሆን ይችላል። በጣም ብዙ በማኑዋል የሚሰሩ በጣም አድካሚ ስራዎች አሉና አሁን የኔ ስራ በቀጥታ ከእንደዚህ አይነት ነገር ጋር የሚገናኘውና እንደ ሀገር ሊሆን ይችላል ትላልቅ ፕሮጀክቶችን ወደ ዲጂታላይዝ ማድረግ ላይ አዛዛ ላይ የራሲን አስተዋጽኦ እንደማበረከት ምንም ጥርጥር የለኝም። ችሎታ ያላቸው ግን ቤት ይተቀመጣሉ አክሰስ ያላገኙ እንደሱን በደንብ ማመቻቸት ፈልጋለሁ። ወሎ ዩኒቨርሲቲን እና ደመራን ደግሞ ማስጠራት ፈልጋለሁ። አለማችን ከማኑዋል ይልቅ ወደ ዲጂታል ላይ እንድታመዝን ፈልጋለሁ። ሰልጣኞችን በሀገር አቀፍ ደረጃ ወዳድሮ ከዓለም አቀፍ ተቋማት ጋር በትብብር በጀመረው የሶፍትዌር ማበልጸግ ስልጠና አካባቢያዊ ችግሮችን ከመፍታት እስከ ዓለም አቀፍ ተወዳዳሪነት ይደርሳል። ሰርቲፊኬሽኑን ኢንተርናሽናላይዜሽን ነው ኢንተርናሽናል ነው። ውድድሩ በሀገር አቀፍ ደረጃ ነው። አት ዘ ሴም ታይም አካባቢያዊ ችግሮች አሉብን። ተቋማችንን የሰለጠኑ ወይም በአካባቢያችን የሚገኙ ሌሎች ዩኒቨርሲቲ የሰለጠኑ ተማሪዎችም እድል እንዲያገኙ ይህን ውድድር በጥሩ ውጤት ፈተናውን አልፈው እንዲገቡ የራሳችን አፕሮች አለን። ከዓለም አቀፍ የሶፍትዌር ተቋማቱ ጋር በተደረሰው ስምምነት መሰረት በሚቀጥሉት 3 ዓመታት 1000 ሰልጣኞችን የማስመረቅ ግብ ተቀምጧል። Firewall can be either a hardware device or a software application.